አዲስ አበባ ውስጥ አንድ አነስተኛ የሚባል ዳቦ በአማካይ ሰባት ብር ይሸጣል እስከ 12 ብር ድረስም የሚሸጥበት ደረጃ ላይ ተደርሷል አንድ እንጀራ የመኖሪያ መንደር ውስጥ እስከ 20 ብር ይሸጣል ሽንኩርት 80 ብር ቲማቲም 60 ጤፍ በኪሎ 110 ብር ድንች 30 ብር ድረስ የሚሸጥባቸው ስፍራዎች አሉ ሰላም ጤና ይስጥልን ክቡራትና ክቡራን የዞላ ቤተሰቦች እንደምን አላችሁልን ዛሬ የኢትዮጵያን ህዝብ ከሰላም ማጣቱ እኩል እያስጨነቀው ስላለው የኑሮ ውድነት ነው የምናነሳው በተለይም ደግሞ በመዲናው አዲስ አበባ ያለውን ወቅታዊ የኑሮ ሁኔታና ተያያዥ ጉዳዮች እንመለከታለን ከኛ ጋር ሁኑ የኑሮ ውድነት እያደር መጨመሩን ተከትሎ የጓሮ አትክልት ከሉ ከማለት እስከ ሙዝ በዳቦ ተመገቡ ድረስ ያለውን የአመጋገብ ምክርና በተለያየ ጊዜ በጠቅላይ ሚኒስትሩ የቀረቡ መልክቶችን ብዙዎች ሲጋሩት ተስተውሏል ከሰሞኑ ደግሞ ነገሯ ለመረጋጋትና ሰላም ማጣት ባሳሰበው አድማጭና ተመልካች ዘንድ እንደ ቀል ሊታይ እንጂ የምጣኔ ሀብት ባለሙያዎች ግን የኑሮ ውድነቱ በዚህ ከቀጠለ የአመጋገብና አኗኗር አኳኋንን መቀየር ግድ ሊል እንደሚችል ከወዲሁ እያሳሰቡ ነው ይህም ከሀገር ውስጥና ከውጭ ካሉ ጫናዎች ጋር ተዳምሮ ለኢትዮጵያውያን እያንዳንዱ ቀን በሩጫ ና በትግል የሚያልፍ ከባድ ቀን እንዲሆን እያደረገው ነው የኑሮ ውድነቱ ቢያንስ ባለበት እንዲረጋጋ ለማድረግ ሰላምን ከማስፈን ጀምሮ የመንግስት ድግሶችን መቀነስን ጨምሮ ከህዝብም ጭምር የሚጠበቁ ብዙ የቤት ስራዎች እንዳሉ ነው በለሙያዎች የሚመክሩት የመንግስት ኮሚኒኬሽን አገልግሎት ከሳምንት በፊት በጉዳዩ ላይ በሰጠው መግለጫ ህብረተሰቡ የአኗኗርና የአመጋገብ ዘቤውን መቀየር አለበት ብሏል በመዲናው አዲስ አበባ ውስጥ በተለይ ተሽከርካሪዎች በሚቆሙባቸው አካባቢዎች ህፃናትን ይዘው ለልመና የሚወጡ ሴቶች ማየት በብዙ የተለመደ ነው ከዚህም ሌላ ለቤት ኪራይ እርዱን የሚሉ በኮምፒውተር የተጻፉ ጽሑፎችን የያዙ እድሜያቸው የገፉ ሰዎች በየጎዳናው ላይ ይታያሉ ከተለያዩ አካባቢዎች ተፈናቅለው የመጡ የሚቀምሱት የሚለብሱት ያጡ ዜጎች ከተማዋን ሞልተዋታል አርሶ የሚበላው ከሱም አልፎ የከተማውን ሰው የሚያጠግበው አርሶ አደር በማዳበሪያ ጥረት ቁጭ ለማለት አልፎ ተርፎም ወደ ከተማ ገብቶ እርዳታ ለመጠየቅ ተገዷል አዲስ አበባ ውስጥ አንድ አነስተኛ የሚባል ዳቦ በአማካይ ሰባት ብር ይሸጣል እስከ 12 ብር ድረስም የሚሸጥበት ደረጃ ላይ ተደርሷል አንድ እንጀራ የመኖሪያ መንደር ውስጥ እስከ 20 ብር ይሸጣል ሽንኩርት 80 ብር ቲማቲም 60 ጤፍ በኪሎ 11 ብር ድንች 30 ብር ድረስ የሚሸጥባቸው ስፍራዎች አሉ የቤት ኪራይ በተለይ የጣራና ግድግዳ ግብር መንግስት ዝቅተኛ ገቢ ላላቸው ዜጎች በሚል በገነባቸው የጋራ መኖሪያ ቤቶች ማስከፈል መጀመሩን ተከትሎ ጭማሪ ያሳይቷል ምንም እንኳን የአዲስ አበባ ከተማ መስተዳድር በየጊዜው የኪራይ ጭማሪ ማድረግን የሚከለክሉ ድንጋጌዎችን ቢያወጣም አከራዮች ከመጨመር የሚያግዳቸው ነገር የለም ከውጭ የሚገቡ ሸቀጦች ካልባሳት ጀምሮ በየጊዜው በአስደንጋጭ ሁኔታ ዋጋቸው ይጨምራል በክረምት በስፋት ለምግብነት የሚውለው በቆሎ እሸት እንኳን አንዱ ከሀያ ብር በታች አይገኝም የስጋ ዋጋማ ይነሳ እሱ ለበዓልም ከተገኘ መልካም ነው በነዳጅ የሚንቀሳቀሱ ተሽከርካሪዎችን ማስመጣት የተከለከለ ነው የሚሉ የተሽከርካሪ አስመጭና ሻጮች በየሳምንቱ በመ ሺህ ደረጃ ቀድሞ ያስቀመጡት ተሽከርካሪ ላይ ያልተገባ የዋጋ ጭማሪ ሲያደርጉ ተስተውሏል በከተማዎች ምንም እንኳን ብዙ ቤት አልሚዎች ገበያውን እየተቀላቀሉ ቢሆንም ቤቶች ገና ግንባታቸው ሳይጠናቀቅ በካሪ ሜትር የሚሸጡበት ዋጋ ከፍተኛ ከመሆኑን በላይ በየወሩ ብቻ ሳይሆን በየሳምንቱ ጭምር እየተለዋወጠ ገበያው መረጋጋት ያጠረው ሆኗል ኢትዮጵያ ውስጥ የኑሮ ውድነት ከጊዜ ወደ ጊዜ የናረ መሆኑን ማስተዋል ይቻላል የገበያው መልክም ይህንን ያረጋግጣል በምግብ ነክ ላይ ከፍተኛው የዋጋ ግሽበት የተመዘገበ መሆኑንም የአገሪቱ ብሔራዊ የማክሮ ኢኮኖሚ ምክር ቤት አረጋግጧል ሌላው የቅንጦት ቃስ ሲወደድ ቢያንስ የመሰረታዊ ነገሮችን ዋጋ መንግስት ያረጋጋልን የሚሉ የህዝብ ልመናዎች ሁሌም ይደመጣሉ። መንግስት በበኩሉ በኢንዱስትሪና ግብርና የፍጆታ ምርቶች ላይ ምንም አይነት ኢኮኖሚያዊ ምክንያቶች በሌሉበት ሁኔታ የዋጋ ጭማሪ በማድረግ ህብረተሰቡን ለከፋ ችግር እየዳረጉ የሚገኙ ህገወጥና ስግብግብ ነጋዴዎችን ለመቆጣጠር ከፌዴራል እስከ ወረዳ ድረስ የዋጋ ማረጋጋት ግብረ ኃይል አቋቁሞ እርምጃ እየወሰደ እንደሚገኝ በተደጋጋሚ ሲገልጽ ተሰምቷል በንግድ እንቅስቃሴው ላይ ያለ ተጨባጭ ኢኮኖሚያዊ ምክንያት የዋጋ ጭማሪ በማድረግ እና ምርትን በማከማቸት ሰው ሰራሽ የገበያ ጥረት በሚፈጥሩ የግብይት ሰንሰለቱን በማዛባት ምርት በገበያ ላይ እንዳይገኝ የሚያደርጉ ህገወጥ ነጋዴዎችና ደላሎች ላይም ሚኒስትር መስሪያ ቤቱ ትኩረት ሰጥቶ መስራት ይገባዋል አሁን አሁን በከፍተኛ ደረጃ ያሻቀበው የዋጋ ግሽበት መንግስት ሊቀለብሰው የማይችልበት ደረጃ ላይ መድረሱን የምጣኔ ሀብት ባለሙያዎች ደጋግመው እየገለጹ ሲሆን መፍትሄውም ሰላምና መረጋጋትን ማስጠበቅ ምርትን ማሳደግ የሚያስችለውን አማራጭ ማስፋት አድርገው ያመለክታሉ ኢትዮጵያውያንን እየፈተነ ያለው የኑሮ ውድነት መፍትሄው ምን ይሆን አቶ አብዲሳ ገቢሳ እና ከሁለት ልጆቻቸው ጋር በአዲስ አበባ ከተማ መኖሪያ ቤት ተከራይተው ይኖራሉ የመንግስት ሰራተኛ የሆኑት አቶ አብዲ ወርሃዊ ደሞዛቸው አምስት ሺህ ብር ሲሆን የባለቤታቸው ገቢ ተጨምሮ የቤተሰብ ወርሃዊ ገቢ ስምንት ሺህ ብር ይደርሳል ይሁን እንጂ ይህ ቤተሰብ በስምንት ሺህ ብር ወርሃዊ ገቢ ማስተዳደር እጅጉን ለአቶ አብዲ ከብዷቸዋል አምስት ሺህ ብር ወር ጠብቄ የማገኘው ነው ወጪና የማገኘው ገንዘብ አይመጣጠንም የቤት ኪራይ አለ ቀለብ ለልጆች ትምህርት ቤት ወጪ አለ ልጆች ትምህርት ቤት ሲሄዱ ምሳይዘው ነው የሚሄዱት ትራንስፖርት ልብስ እንዲሁም ለሰራተኛ የሚከፈላለህ ህይወት በጣም እየጎዳነ ይላሉ በኢትዮጵያ ባለፉት ዓመታት የዋጋ ግሽበት በተከታታይ ጭማሪ ሲያሳይ ቆይቷል በተለይም ህብረተሰቡ በዕለት ተዕለት በሚጠቀምባቸው መሰረታዊ ፍጆታዎች በግንባታ እቃዎችና በሌሎች ላይ እየታየ ያለው የዋጋ ንረት ከቅርብ ጊዜ ወዲህ የዜጎችን ህይወት እጅግ እየተፈታተነው ይገኛል ይህ በእንዲህ እንዳለ በቅርቡ መንግስት የነዳጅ ዋጋ ላይ ጭማሪ ማድረጉ በእንቅርት ላይ ጆሮ ደግፍ እንዲሉ በኑሮ ውድነቱ ላይ ከፍተኛ ጫና ሊያሳርፍ እንደሚችል ነዋሪዎችና የምጣኔ ሀብት ባለሙያዎች ይናገራሉ አቶ አብዲ ገበያ የምርቶች ዋጋ በየቀኑና በየሰዓቱ በሚባል ደረጃ እየጨመረ ነው ይላሉ ለምሳሌ ባለፈው ሁድ ለልጅ ታሽጋ የምትሸጥ ወተት በሰላሳ ብር ነበር የገዛሁት ማታ ለልጅ የገዝቼ ልገባ ስል ዋጋው 40 ብር ሆኗል 10 ብር ጨመረ ማለት ነው በማለት ይናገራሉ ይህ የመዲናዋ ከተማ ነዋሪ የኑሮ ውድነቱ መቋቋም ከምንችለው በላይ ሆኖብናል ይላሉ የኬንያው ፕሬዝዳንት ኡሩ ኬንያታ እየጨመረ ለመጣው የኑሮ ውድነት መፍትሄ ለማበጀት በሀገሪቱ ዋነኛ በሆነው የምግብ አይነት ላይ 50 በመቶ የዋጋ ቅናሽ አድርገዋል ፕሬዝዳንቱ ድጎማ ያደረጉበት የምግብ አይነት ኡጋሊ በመባል የሚታወቀው የምግብ አይነት ነው ኡጋሊ የኬንያ የባህል ምግብ ሲሆን በሁሉም ኬንያውያን ገበታ ላይ የማይታጣ የዘወትር ምግብ ነው የዋጋ ድጎማው የኑሮ ውድነቱ እየተባባሰ በመምጣቱ በናይሮቢ ከተማ ዜጎች ያካሄዱትን ሰልፍ ተከትሎ የተወሰደ ማሻሻያ ነው በመሆኑም መንግስት ያደረገው የዋጋ ድጎማ የፖለቲካ ትርፍ ለማግኘት ብቻ ተደርጎ ሊታይ እንደማይችል የሚያነሱም አልታጡም የሀገራችን ፖለቲከኞች ከጎረቤታችን ቢማሩ ጥሩ ነበር ለፖለቲካም ይሁን ለምንም ፍጆታ ብቻ ለኑሮ ውድነት መፍትሄ ቢያቀርቡልን ለዛሬ አዘጋጀንላችሁና ወቅታዊ የኑሮ ውድነት ላይ ትኩረቱን ያደረገው መሰናዷችን ይህን ይመስል ነበር ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እንላለን ሰላም ቆዩልን